ዓለማችን በየጊዜው የንግድ ሐሳቦች የሚፈልቁባት ፕላኔት ሆናለች። በየጊዜው የተለያዩ ሰዎች የተለያዩ የንግድ ሐሳቦችን ይዘው ብቅ ይላሉ። ታዲያ ከዚህ መሃል ሐሳባቸውን ወደ ተግባር ለውጠው የንግድ ተቋማትን የሚያቋቁሙትም ጥቂት አይደሉም። በዚች የንግድ ተቋማትና ድርጅቶች በበዙባት ዓለም የሂሳብ ባለሙያ አለማግኘት ንግድን ሳይጀምሩ እንደ መክሰል ነው። ለዚህ ነው የአካውንቲንግ ትምህርት ዘርፍ በዓለማችን ግንባር ቀደሙና ተፈላጊ የሆነው። ሰላም እንደምን ከረማችሁ ውድ የቻናላችን ቤተሰቦች፣ በእያላችሁበት ሰላማችሁ ይብዛ እያልን ዛሬ ይዘንላችሁ የመጣነው ስለ አካውንቲንግ የትምህርት ዘርፍ ነው። ቪዲዮውን እስከ መጨረሻው ከተመለከታችሁት የአካውንቲንግ ፍቺና ገለጻ፣ የአካውንቲንግ ተፈላጊነት፣ ስለ ደሞዙና ክፍያው እንዲሁም በሀገራችን ውስጥ የት ዩኒቨርሲቲዎች እንደሚሰጥ ታገኛላችሁ። ከዚያ በፊት ግን ቪዲዮ ላይክ እና ሼር በማድረግ እንዲጀምሩና ሌሎች የትምህርት ነክ ጉዳዮችን ለማግኘት ይህን ቻናል ሰብስክራይብ በማድረግ እንዲቀላቀሉን እንጠይቃለን። አካውንቲንግ ማለት የአንድን ቢዝነስ ሂሳብ ልውውጥ መመዝገብ፣ ማደራጀት፣ መገምገም እና ሪፖርት ማድረግን ጨምሮ የተለያዩ ከሂሳብ አስተዳደር ጋር የሚገናኙ ነገሮችን መስራት ማለት ነው። በአካውንቲንግ ስራ ላይ የተሰማራ ሰው አካውንታንት ወይም ሂሳብ ሹም ተብሎ ይጠራል። የሚሰራቸውም ስራዎች በፊት የተቀሰናቸውን ነገሮች ጨምሮ የድርጅቱን ፋይናንሻል ስቴትመንት የማዘጋጀት ስራን ይጨምራል። ፋይናንሻል ስቴትመንት ማለት የአንድን ቢዝነስ የገበያ ላይ ሂሳብ ልውውጥ ወይም ማኒ ትራንዛክሽን ኢን ዘ ካሽ ፍሎ የሚባለውን አንድ ላይ አደራጅቶ የያዘ ሪፖርት ነው። በአጠቃላይ አካውንቲንግ ሂሳብና ሂሳብ ነክ የሆኑ ነገሮች ላይ የሚያተኩር የትምህርት አይነት ነው። ቪዲዮው እስካሁን ባለው ሁኔታ ከተመቻችሁ ላይክ በማድረግ ሐሳቡ ሌሎች ጋር እንዲደርሱ እንድታግዙን በትብብር እንጠይቃለን። ቻናሉንም ሰብስክራይብ ያድርጉ። መግቢያ ላይ እንደተጠቀሰው አካውንቲንግ በአሁን ጊዜ ተፈላጊ ናቸው ከሚባሉ የስራ ዘርፎች መካከል አንዱ ነው። ለዚህም እንደ ምክንያት የሚቀርበው በፍጥነት እያደገና እየተስፋፋ ያለው የንግድ ስራ ነው። ስለዚህ በአካውንቲንግ ትምህርት የተመረቀ ሰው ቢዘገይ እንኳ ስራ የማጣት እድሉ አናሳ ነው። የደሞዙም ሁኔታ እንደ የመስሪያ ቤቶቹ ቢለያይም አንድ አካውንታንት ከ6000 የኢትዮጵያ ብር እስከ 14000 ብር ያገኛል። አንዳንድ በዘርፉ ብዙ ልምድን ያካበቱ አካውንታንቶች ደግሞ እስከ 35000 ብር የወር ደሞዝ ድረስ ያገኛሉ። በአካውንቲንግ የትምህርት ዘርፍ የተመረቀ ሰው ከቅጥር ስራ ውጪም በግሉ የተለያዩ ድርጅቶችን ሂሳብ ማወራረድ፣ የአመት ሂሳብ ሪፖርት ማዘጋጀትና ከዚህ ጋር ተያያዥነት ያላቸውን ስራዎች ስለሚሰራ ሙያው በጣም ተፈላጊነት አለው። የአካውንቲንግ ትምህርትን የሚሰጡ ዩኒቨርሲቲዎች በኢትዮጵያ በጣም ብዙ ናቸው። እንደምሳሌነት ሪፍት ቫሊ ዩኒቨርሲቲ ኮሌጅ፣ መቱ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ መደወላቡ ዩኒቨርሲቲ፣ ሐረማያ ዩኒቨርሲቲ፣ ጋጊ ኮሌጅ፣ ደብረታቦር ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ፣ አልፋ ዩኒቨርሲቲ ኮሌጅ፣ አዲግራት ዩኒቨርሲቲ፣ ኢትዮጵያን ሲቪል ሰርቪስ ዩኒቨርሲቲ፣ ወልቂጤ ዩኒቨርሲቲ፣ ቅድስት ማርያም ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ሰመራ ዩኒቨርሲቲ እና የተለያዩ በኢትዮጵያ ውስጥ የሚገኙ ዩኒቨርሲቲዎች የአካውንቲንግ ትምህርትን በሚገባ ያስተምራሉ። ለዚህ ጥያቄ አጭር መልስ አዎ የሚል ነው። ምክንያቱ ደግሞ ከፍላጎትና አቅርቦት አለመመጣጠን ጋር ተያይዘው የሚመጡ ችግሮች ናቸው። በአሁኑ ጊዜ ምንም እንኳ የአካውንቲንግ የስራ ዘርፍ እያደገ የሚሄድ ቢሆንም በየአመቱ በዚህ የትምህርት ዘርፍ የሚመረቁ ተማሪዎች ብዙ ናቸው። ስለዚህም ምናልባትም ወደፊት የስራ አጥነትን ቁጥር ከፍ የማድረግ እድሉ ችላ ተብሎ የሚታለፍ አይደለም። ይህ ማለት ግን ያን አክል የሚያሰጋ ነገር ነው ማለት ሳይሆን እንዲያው እንድታውቁት ነው። እንግዲህ ውድ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። እስካሁን ቻናሉን ያልተቀላቀላችሁ ሰዎች ከታች የሚታየውን ሰብስክራይብ በተን ነክታችሁ የቻናላችን አባል እንድትሆኑ እንጋብዛችኋለን። በቀጣይ ጊዜ በሌላ ርዕስ ሌላ ቪዲዮ ይዘን እንመጣለን። እስከዚያው መልካም ጊዜ።